ተነጣጥሎ ያለው የቅዱሳን ጸጋ ማርያም ጋር ረጋ። ነቢያት ይላሉ ፈኑ እዴከ እማርያም እጁ ብቻ ያይደል ሰው ሆኖ ተገኘ እግዚአብሔር ከማርያም። እግዚአብሔር ከሰው አንድ ሰው ፈለገ ልቡ እንደ ኢዮብ ነፍሱ እንደ ዳዊት የተመነደገ እንደ አብርሃም ቀና እንደ ኖህ ሐሳቢ እንደ ሙሴ ያለ ያገር ልጅ ሰብሳቢ በተግባሩ በስም ንጉስም ቅዱስም ሁሉንም የሆነ እግዚአብሔር አየ ለመንግስቱ ለየ። ከሄዋን ዘር ሄዋን ያልበላች ፍሬዋን እግዚአብሔር ለየ በማርያም ታየ። ልክ እዚህ ጋር ተነጣጥሎ ያለው የቅዱሳን ጸጋ ማርያም ጋር ረጋ። እግዚአብሔር ሰው እንዲሆን ዓለሙን እንዲምር ማርያም ተገኘች የቅዱሳን ድምር። የምድር ኪሩቤል የምድር ሱራፌል ወልደ አምላክ መንበር በሁሉ የሞላ ተዘጋጀለት በር። ወላዲተ አምላክ ጌታዬን አሰብኩት ለእናቱ ሲላክ። ኦ ማርያም ትንቢተ ነቢያት ኦ ማርያም ጾመ ሐዋርያት ከዚህ ሁሉ ዓለም ልቡ ከታበየ አንድ እርሷ ተገኘች ማርያም ርግብየ። ርግብየ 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 ልቧ በትህትና ክንፍ ገረድ ልሁን ስትል አምላኳን ስታቀፍ። ይህን አንድ ምስጢር ተጽፎ ቢያየውም ተደርጎ ቢያየውም ራሱን ይህ ምስጢር ዓለም አይችለውም ዓለም አይገባውም። እሙ ለፀሐዩ ትህትና ነፍሷ ማን ነው የሸመነው የማርያም ቀሚሷ? እንደ ምስኪን ጎንበስ የሰው እንባ ማበስ ንግሥት ናት ብሎ ሰው ልኳን ቢገምት የጌታዬ እናት ግን እንደ ደሃ ኩርምት። ተበታትኖ ያለው የቅዱሳን ጸጋ ማርያም ጋር ረጋ። እግዚአብሔር ሰው እንዲሆን ዓለሙን እንዲምር ማርያም ተገኘች የቅዱሳን ድምር። ሰማይ ሆኖ ሆድሽ አድማስ ሆኖ ክንድሽ ታቀፈሽው አየሁ የሰራኝን ጌታ የት ነው የኔ ቦታ? በሆድሽ የያዝሽው ፍቅር ነው ደግ ነው ምህረት ነውና አይንሽን ለማየት እኔ ማነኝና። አዛኝቱ ሆይ ወለላይቱ ሆይ ማር እንደሚጣፍጥ አያሻኝም መቅመስ ስጋ በልቻለሁ ካንቺ ቤተ መቅደስ። ወዮ ትንቅኝ ይሆን ወዮ ትርቅኝ ይሆን ምን በስጋ ብረክስ ምን ዳግም ብበድል በማርያም ጣቴ ነው ጥልን የምገድል። ስምሽን ስናገር ከነውሬ ብዛት ምላሴ ኮልታፋ ይቅር በይኝና ይብቃኝ ላንቀላፋ። እማዬ ያዘንኩኝ እናቴ ወደኩኝ ብቻዬን አይደለም ስንት ሰው ገደልኩኝ። ነፍሰ በላው እኔ ብዙ ያሳዘንኩሽ እንደ እናቴ እጅ ተኝተሽ በሳምኩሽ እንደ እናቴ አይን ሰርቄ ባየሁሽ ምን ትመስይ ይሆን? ወላዲተ አምላክ ምን እያልሽኝ ይሆን? እንደ ልጅነቴ እንደ ትዝታዬ እንደ ዳቤ ቁራሽ እንደ ፍልሰታዬ ምን ነው በቀረሁኝ ከቅፍሽ እማማ። ስምሽን ልጥራ እንጂ የት አለሁ እኔማ። ካንቺ ጋር ጠፍቼ እብሰለሰላለሁ ከቤትሽ ጠፍቼ እንገበገባለሁ ራሴን ሰምቼ ትነግሳለች ቢሉም የለሁኝ ከቅፏ ለሌላ ሰምቼ። ወዮ ትንቅኝ ይሆን ወዮ ትርቅኝ ይሆን ችግሬን ብቻ ሳይ መልክሽ ይጠፋኛል መልክሽን ብቻ ሳይ ችግር ይረሳኛል። ለውርደት አታርጊብኝ አታርጊብኝ ለውርደት ከሲኦል ያቃጥላልና የክፉ ሰው አንደበት። ኦ ወዮ ትንቅኝ ይሆን ኦ ወዮ ትርቅኝ ይሆን ዘማዊ ሆኜ አሳዝኜሽ ይሆን እንዳለ ጸሎቱ እኔ ምልሻለሁ ነውር ቁመት ካለው ልኬ ነው አውቃለሁ። በደል ገጽ ካለው እኔ ነኝ አውቃለሁ። ኃጢአት ቁጥር ካለው እኔ ነኝ አውቃለሁ። ወዮ ትንቅኝ ይሆን ወዮ ትርቅኝ ይሆን እንግዲህ የልቤን አዘን ለማን ነግረው ይሆን? ወስብሐት ለእግዚአብሔር።
የልጅነት ያምላክ ወዴት አለ በዚያ ለማሳ ታስታውሰኛለህ? ዘምር ነበረ፣ አስቀድስ ነበረ፣ እፈራክ ነበረ፣ እወድክ ነበረ። ነበረ እያልኩኝ ነውር ላይ ከርሜ ያንገበግበኛል አንተን ያህል አባት መስቀሌ ደግሜ። የመመለስ መንገድ ባይሆንም ለጌታ መጣል ግን አይከፋም የነበረን ቦታ። የሰንበት ቀንና ሰንበት ትምህርት ቤት ትዝታ የሌለው ባይኖርም አንዳች ቤት በልጅነት ድሮ አሸውረው ነበረ የደብሩን ከበሮ እላለሁ። በጊዜ በእድሜ እየደበዘዙ ዘምሬ ነበረ ማለት የሚያበዙ ከነበር ፉከራ ጀርባ ተቀምጠን አታውቁም ከመባል ፍርሃት ሮጠን ሰንበት ትምህርት ቤት መልእክተ ዮሐንስ መልካ ኢየሱስ ዘልቄ ነበረ የሚለው ሰው ቁጥር ያውም በተውሶ ሰንበት መማርና ሰንበት ማክበር ቀረ ነበርን ከልሶ። ነበርን በንባብ ነበርን በውርድ ነበርን በዜማ ስናጠና ከርመን ይኸው ተላለፈን ለእግዚአብሔርም ለሰውም ነበር ነው የተረፈን። ሙዳይ ምጽዋትን የሚያዝ ትትና አሁን ቀይረነው በሚይዙ ሰዎች ውስጣችን ሳይቀና ልክ እንደ ጅልነት ልክ እንደ ልጅነት ሰፍረነው ሲያበቃ እኛም እንዲህ ነበርን ማለት ሆነ በቃ። ትትና ሰበርን ትትና ቀበርን ስናጠናው አለን መልክዓ ነበርን። በቤት መቅደስ ያሳደገን ላፊ ጥበብን ያስተማርከን የልጅነት ያምላክ ወዴት አለ በዚያ ለማሳብ አስታውሰኛለህ? አትይብኝ ድንጉጥ ነፍሴን፣ አትይብኝ ፍሬ ከርሴን፣ ቁመናዬን አትታዘብ እኔ ከንቱ መዘባዘብ፣ አትበርብረኝ ኩላሊቴን ታውቀው የለህ ባዶ ቤቴን። ባዶ ሰው ነኝ አንተን ባምንም አትመዝነኝ አልመዝንም። ስንት መዝን እንደው ቆዳዬን ብቀደው ስንት ይሆን ምለካው ጨርቁን እስክነካው። እንጃልኝ ተማጽኖዬ አንዲት ነውሬን ተውልኝ ሽሚያዬን ክላልኝ ጨፍነ ላሞኝ የውሸቴን ልሸኝ ባልዘልቅ እንኳ ቤትህ ልርገጠው ደጅህን በዚያው ባንተው አይን ጋርድልኝ አይንህን። እኔማ ገዛው አልባስጥሮስ ገና ነው የኔ ጦስ። እኔማ ገዛው መባ ጧፍ ገና ነው የኔ አፍ። ገዛው መጋረጃ የኔን ነገር እንጂ በቤት መቅደስ ያሳደገን ላፊ ጥበብን ያስተማርከን የልጅነት ያምላክ ወዴት አለ በዚያ ለማሳ ዘለ ታውቀኝ የለ ያንን መልኬን ምን ቀየረው ያን ታሪኬን። መቼ ወጣው ከእቅፍ ምን ጊዜ ነው የሸሸሁት ምን እለት ነው ከእጅ ስር ያመለጥኩት ምን ሰዓት ነው ምን ቅጽበት ነው ምን ደቂቃ ትተወኛለህ ሆይ ለሞት እስክበቃ። ታስታውሰኛለህ? ዘምር ነበረ፣ ታዘዝ ነበረ፣ እፈራክ ነበረ፣ እወድክ ነበረ፣ አስቀድስ ነበረ። ነበረ እያልኩኝ ኖር ላይ ከርሜ ያንገበግበኛል አንተን ያህል አባት ስሰቅል ደግሜ። ታስታውሰኛለህ? አሁንም ልጅህ ነኝ እኔ ፈራሃለሁ ፍቅርህ እያመመኝ። ተለውጬ ቢፈርስ ጸጋና መንገዴ መልኬን የማይረሳ ኢየሱስ ዘመዴ ክርስቶስ ዘመዴ እግዚአብሔር ወዳጄ። ታስታውሰኛለህ? አሁንም በክብር ቆዳዬን በለጠው ነውሬን ስደምር ታውቀኝ ነበር አይደል ለክብር ስዘምር።
ነበርኩኝ በቤትህ የምለማመንህ ነበርኩኝ በቤትህ ያሞቀኝ ጣንህ አይኖችህን አፈቁኝ እጆችህን አፈቁኝ እቅፍህን አፈቀኝ ሰላም ያልኩት ዓለም ጭራሽ አስጨነቀኝ ቤትህ መቅደስ ያሳደገ ለአፊ ጥበብ ያስተማርከ የልጅነት ያምላክ ወዴት አለ በዚያ ለማሳ ቅዳሴ እንዳለው ችለው ለታደሉ ቅዳሴው እንዳለው ችለው ለታደሉ አብ ወልድ መንፈስ ቅዱስ ያስጨክንማሉ አስጨክነኝ ባለም አስጨክነኝ ባጥያት አስጨክነኝ በቃ አስጨክነኝና ለመለስ ከቤት ተብዬ ልጠራ እግዚአብሔር አባትህ አስጨክነኝ አስጨክኝኝ አስጨክኝኝ ማርያም አትጂ ተተሽኛ ኖሪን በግርግም ግዶነብኝ እንጂ ከልጅሽ ቤት መራቅን ያልፈልግም ግዶነብኝ አይደል ግዶነብኝ አይደል የምመላለሰው እንጂ ካባቱ ቤት ምን ይሻለዋል ሰው ያነጫንጨኛል የእናቱን መዳፍ ከጁ እንደቀሙት ልረፍና ጥሪኝ ከልጅሽ ስር ልሙት ፍቅርሽ የለው ጠረፍ መንገደ ይቅናና ጥሪኝ ልቤ ይረፍ ደከመኝ ጌታዬ ደከመኝ ጌታዬ ደከመኝ የኔ አምላክ ደከመኝ ማርያም ደከመኝ ማምላክ ወይ እንደ ሰው አልሆንኩ ወይ እንደ መልአክ መጀገን ከበደኝ በገዛ ስጋዬ ልተኛበት ያልኩት አላስተኛ አለኝ የገዛ አልጋዬ እሺ በለኝና አስጨክነኝና ልመለስ ከቤት በፍቅር በስምህ ስጋዬን በስጋ ደሜንም በደምህ አስጨክነኝ ባለም እንዳልሆን ግያዝ አስጨክነኝና ከቤት ልመለስ ሙዳይ ምጽዋት ለያዝ አስጨክነኝ ያሻላ የንዛ ሆኗል ቤቴ ያረገረጋል መሰረቴ ጠላ ሰልጥኖበኝ ደግም ያለው ዛሬስ ብቻዬ ቀርቻለሁ ታስታውሰኛለህ ዘምር ነበረ ታዘዝ ነበረ አስቀድስ ነበረ እወድህ ነበረ እፈራክ ነበረ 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 እያልኩኝ ዛሬ ላይ ከርሜ ያንገበግበኛል አንተን ያህል አባት ደግሜ መስቀሌ ታስታውሰኛለህ እፈራክ ነበረ እወድህ ነበረ አስቀድስ ነበረ እዘምር ነበረ እታዘዝ ነበረ ወደ ቤቱ ይመለሳል እግዚአብሔር ይስጥልኝ ሲሸቀጥ ሲነገድ ፍቅር ጉልት ዋለ በራሱ ቀይ ቀለም እንጨት ላይ ተሳለ ተዘባበቱበት ያንን ሁሉ አለንጋ መቻሉን ረሱ እስቲ ይውረዳሉ ከመስቀል በራሱ እስቲ ተአምር አድርግ ይሉታል በአለም በታናሽ መገረፍ ተአምር አይደለም እስቲ ድንቅን አድርግ ይሉታል አይፈሩምና ጡር ተአምር አይደለም መቸንከር በፍጡር ልፍስፍስ ነው አሉት ደካማ ነው አሉት አይችልም ማስገረም እናትን እያዩ መመታት በራሱ ተአምር አይደለም ተዘባበቱበት እንደ ተራቆተ ዋለ በአደባባይ ምድርን ያለበሰ በደመና ሰማይ ከንፈር ስንት ገባ ተጠምቶ ያደረ ውሃ ለሁለት ከፍሎ እንዳላሻገረ ማቀፍ ስንት ገባ መሳም ስንት ገባ ዋጋው ተወደደ ወይስ ቀዘቀዘ ዓለምን ያዘ በዓለም ተያዘ ያንን ሁሉ አለንጋ መቻሉን ረሱ እስቲ ይውረዳሉ በመስቀል በራሱ
እስቲ ተአምር አድርግ ይሉታል በአለም በታናሽ መገረፍ ተአምር አይደለም ይላል የመጀመሪያው ግጥም። እግዚአብሔር ሰው ለማዳን የለበሳት ወርቅ ልብሱ የመለኮት አይኗ አትሁት አነበርክኮት ሲድህ ታየ አምላክ ህፃን እግዚአብሔር አጥቦ እንዳግም ንጻን። ግን ንግስት ንበል እንጂ ለደስታ ቃሉ ማርያምና ሀዘን ይተዋወቃሉ። እማ አምላክ ንጹህ ዜና ፍቅር ገድል እርሷ ብቻ ሰው ሳትበድል ሸማታ ለብሳለች ሀር ትህትና ታስማማለች አሉ ወርቅ ሴትናትና። ግን ንግስት ንበል እንጂ ለደስታ ቃሉ ማርያምና ሀዘን ይተዋወቃሉ። እማ አማን የነፍስ ልብስ ሸማ የክት ሰው የመሆን ሴት ምልክት ባህር ትሁት እምነት ወንዟ አሳመረው አዳም ወዛ ነፍስ ጩኸት አድህነኒ ምስጢር ማርያም ይኮነኒ ሆነ ላንዴ ላይ ደገም ለሰው የለም ሁሌ መርገም። ግን አንድ ቀን ያይደለ እድሜ ልኳን ሁሉ ማርያምና ሀዘን ይተዋወቃሉ። አለቀሰች ሲጎትቱት ከምን ትግባ ሲገርፉባት አይኗ እያየ ነበር ልጇን የገፉባት ሲጠጣ ከፊቷ አይጣለች አሞቱ ቆማ ታዘበችው ሞትን እስከ ሞቱ። ወርቅ ልጅ ቀብራለች ተፈትና በሳት መከራ ያውቃታል ሰው ባያስታውሳት። ብርቅ ልጅ ተሰቅሎ እርቃኑን ተገድሎ ቆማ ስላየችው ሀዘን እንደ ድግስ የከፋው ሰው ካለ ማርያም እቅፍ ያልቅስ። ታውቅበታለች ድንኳን መሃል ሆነው ሁሉም ይስቃሉ ለምን አትበሉ ማርያምና ሀዘን ይተዋወቃሉ። እንደ ደሃ ተናነሰች የልጇን ደም ያፈሰች ዓለም አይቶ ተላለፋት እግዚአብሔር ብቻ ችሎ ጻፋት። ንጋት ለሰው ብርቅ ወጋገን ምድር ያለች የእግዚአብሔር ወገን አይደረስ ቅድስና አይለኬ ልግስና ዜማ ሰማን ከርሷ ቀዳን አራራይ ናት የሰው መዳን። ልጅ ሰቀልን ሰው አደፈ በእናቲቱ ሰይፍ አለፈ እናት ሆና ያው ማርያም ልጇ ደግሞ ከአርያም ሀዘን ሰማይ ተደፋባት ሰማይ ልጇ ተገፋባት ማንስ ቢሆን ለርሷ ተስፋና ውጥኗን ለዘላለም ሰጥተው ልጄ ልጄ ያለች ከቅፏ ብታጣው ልጄ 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 ቀራንዮ ደጁ የተሰቀለበት ቀራንዮ ደጁ የተሰቀለበት የጌታ ደምና የእናት እንባ አለበት። ለብቻ ሞት የለም ለብቻ ስቅላት የእናቲቱን ችንካር ማንም አላየላት። ባጠባቹ ተሰደደች ባሳደገች ተሰደበች እንብኝ አሏት እሺ ባለች። ትንቢቷን ያነበበችው ባገለገልኳት ያለችው በትህትና ሴት በልጣ ራሷ ማርያም ተመርጣ ጸነሰች ወለደች መከረች አዘዘች አቀፈች ሳመችው አሳደገች በወግ ሲታረድ ምን ትበል የሰው ልጅ እንደበግ። እናት ሆና ያው ማርያም ማርያም ሆና ያው እርሷ ታይቶ አያውቅም ሲስቅ ጥርሷ። የእናት እንባ አይመዘን አይጽናናም አንዳንድ ሀዘን መላእክቱ አልቻሏትም ብርታት ባይኗ አላያትም ማርያም እኮ እርሜላትም ይላል